Varmış bir yokmuş ender zaman içinde. Aşkın gözü kör olmuş olan kızı sevmiş. Yıllar geçmiş bir gün gelmiş. Senden de benden de yaramaz küçük ağ kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, orfanı küçük ağa. Ailenin göz bebeği, orfanı küçük ağa. Herkesin sevgilisi, orfanı küçük ağa. Herkesin sevgilisi Urfalı küçük ağa. Bir sesten hop yanında Urfalı küçük ağa. እንዴት ነበርኩኝ ወንድሜ? ምርጥ ነበር ወዳጄ። እስከ ክረምት ድረስ ምርጥ አቋም ላይ ተሆናለ። አዎ በጣም ለፍተናል እኮ። ነገር ነበር አይደል? ጥሩ ላይ ነህ። አሊ አንተ ራስህ እኮ ባለ ትዳርና የሁለት ልጆች አባት አትመስልም። ምን ማለት ነው? ምን ነበር መምሰል ነበርብኝ? እሱ መምሰል ነበርብህ። ትልቅ ቦርጭ ኖሮህ እንደዚህ መስራት ነበርብህ። እንደምታዩ ይለፋል። ግን ብዙ ተስፋ የለውም። ተስፋ ይኖር ይሆናል። እኔ ባለሁበት ደስተኛ ነኝ። አንተ ልጅ የለህም አይደል? ፈጣሪ ይመስገን የለኝም። ለነገሩ አባትነት ቀላል አይደለም። ሲነም አቤት። አንዴ ላናግርሽ ፈልጋለሁ። እሺ እንነጋገራለን። መጀመሪያ ልጅ ጋር ልደውል። ከኔ ለማምለጥ እየሞከርሽ ነው እንዴ? ሲና ምን ያለቃሽ እንደሆንኩ አትርሺ። እሺ አለቃ። እኔ ምልሽ አሁን ሌላ ሰው ይሆንሽ እንደሆነ እየታወቀሽ ነው ግን? አይ ዶክተር። እሺ ችግር የለውም ችግር የለውም። ሐኪም ነኝ እኔ እየታወቀኝ ነው። አለቃሽም ነኝ ጓደኛ ማቾችም ነን። በርግጠኝነት የሆነ ነገር ሆነሻል ስልሽ የሆነ ነገር እንደሆንሽ አውቃለሁ ማለት ነው። ምንድነው ችግሬ? ከፍተኛ ጭንቀት አለብሽ። ጥርጣሬ አይደለም። እኔ አርዙ ሌሎች ሐኪሞች የምንስማማበት ነገር ነው። እና ሁላችንም አንድ አይነት መላመት ተናያለን። እና ረፍት ማድረግ አለብሽ ባይ ነኝ። ዶክተር ይሄንን ለአርዙም ነገር ያታለው ያጋነናችሁት ነው። ለመቀበል ድርቅ ማለት የለብሽም። አንቺም ይሄ ነገር ሊታወቅሽ ይገባል። በጣም ከባድ የሚባል ነገር ነው ያሳለፍሽው። እና ከመልከቶች አንዱ የእጅ መንቀጥቀጥ ነው። ልጆችሽን ይዘሽ ይሄድሽ መኪናሽ ከቁጥጥር ውጪ ቢሆን ምን እንደሚፈጠር አስበሽዋል? አሁን አይኔን እያየሽ ደህና ነኝ በይ። ደህና ነኝ ይመስለኛል። በእነዚህ ጥቂት ቀናት ውስጥ በጣም ብዙ ነገር አሳልፈሻል። ችግሩ ያለው ቤትሽ ውስጥ ነው። እና ቀላል ነገር አይደለም። ምንም ቢሆን ሰው ነሽ ሲነም ልትደክም የምትች ሴት ራስሽን ማዳመጥ አቁሚና ሰው የሚልሽን ለመስማት ሞክሪ። እንደዛ ካልሆነ ከባድ ነው የሚሆነው። አሁን ታካሚዎችን ማየት አለብኝ። በቃ ልሂድ ዶክተር። ሲነም በኋላ እናወራለን።
ምን ይሆንኩ ነው ያለሁት? ምንድን ነው ይሆንኩት? ሲናም ደህና ነኝ አርዙ፣ አንቺ ምንም አትጨነቂ። ራስሽን ለመቆጣጠር ሞክሪ ሴትዮ። አክስቴ ሲናም ግን ስትጫወት ካየች በጣም ነው የምትናደደው። ኦ እሷማ ትገለኛለች። ምን ያደረጉ እንደሆነ እንያቸው እስኪ። ለኔ ስጡኝ። ጎበዝ ፈታ። ጎበዝ የኔ ተፋላሚ። አመሰግናለሁ። ልክ እንደዚህ ወደ ቦሻ ነው ይሄ አያውዴ። እንዴ ለጥቂት ሰብረት ላይ ነበር እኮ ነየኔ ማር። በቃ እናንተ ተጫወቱ፣ እኔ እመጣለሁ። ስጫወት ጥሩ ነበርኩ አይደል? አይ ምንም ማየት አልቻልኩም፣ ትንሽ ስራ በዝቶብኝ ነበር። ሐሜት እንዴት ነው ያለየሽው? አብረሽ ያለሽው እኮ ከሐራን ስፖርት እግር ኳስ ቡድን ዝነኛ ከሆነ ተጫዋች ጋር ነው። ከፈለግሽ ደግሞ ሐሜት ከጨዋታ በኋላ ልብሴን አውልቄ አንቺ ትመጪና ቲሸርቴ ላይ ፊርማዬን አሳርፌ በስጦታ መልክ ሰጥሻለሁ። ምን አይነት ሰው ነው በፈጣሪ! ዞር ልማሁ። እነ እስማ እዚህ ጋር ሳያዩ ጥሩ ነገር ላያስቡ ይችላሉ። ስለዚህ ዞር በል፣ እኔ ጋር በየሰበቡ አትምጣ። ጥፋ አሁኑኑ። ይህ ቀጣዩን ጎል የማገባው በአንቺ ስም ነው። በአንቺ ስም ነው በለኔ። አቀብለኝ እንጂ ስጠኝ ሙስቴ። ለእነዚህ ሰዎች የሆነ መላ መፈለግ አለብን አይመስልም ምህመት? እኔ ለሐሜት ነው ማዝ ነው። እንደዛ አትበል ምህመት። ማሁ ነው እንጂ የሚያሳዝነው። አታያቸውም እንዴ? አንድ ላይ በጣም ደስ ይላሉ እኮ። አቤት አቤት አቤት! እያቸው ምህመት ጃን፣ ኳሱን በጭንቅላት አትምታ ብያሃለሁ። እሺ እህቴ። እነዚህን ልጆች ተመልከቻቸው። የስማ ይዘናቸው መምጣታችን ጥሩ ውሳኔ ነው አይደለም? አዎ፣ ከምንም በላይ ደስ የሚለው የልጆችን ድምፅ መስማት ነው። እስኪ አያቴ በይ። አያቴ በይ ማሬ። አያቴ አያቴን ቋ ሐሜት ሐሜት! ወይኔ በፈጣሪ ስም ደግሞ የት ሄደው ነው? ምን ውስጥ ገቡ ደግሞ? አሁን እሺ ምን ሊፈጠር ነው? አምላኬ ወይ! ውይ ይሄ የተረገመ ባትሪ ደግሞ ዘግቷል። ፈቶ ፈቶ ፈቶ! ጎል ገብቷል። ስልኩን አንሱት እንጂ። ወይኔ ምህመት ጃን፣ ኤጄ፣ ሐሜት! ሲነም! ምህመት ጃን፣ ሐሜት! ሲነም! ሲነም ምን ሆነሽ? ልጆቹ ቤት ውስጥ የሉም። ምህመት ጃን፣ ኤጄ፣ ሐሜት ማናቸውም ቤት ውስጥ የሉም። አቁሚ ሲነም፣ አትደናገጭ። እንዴት ነው የማልደናገጠው? ሲነም ተረጋጊ፣ ልጆቹ ትልቁ ቤት ናቸው። ትልቁ ቤት ናቸው? አዎ፣ ቅድም ደውለው ነው የነገሩ። ለምንድን ነው እኔ ስለዚህ የማላውቀው? ደጋግሜ ደውዬልሽ ነበር ግን ስልክሽ አልሰራለኝ። ስልኬ ባትሪ ዘግቶ ስለነበር ነው። አሊ፣ መጥፎ ስሜት እየተሰማኝ ነው። ልሂድ። አብረን እንሄዳለን። አያስፈልግም፣ ብቻዬን እሄዳለሁ። እዚህ ሁኔታ መንዳት አትችልም። አብረን ከሆነ እየተጨቃጨቅን ነው የምንሄደው። ብቻዬን መሄድ እችላለሁ። ሲነም፣ እሺ በይም፣ በቃ ድርቅ አትበይ። እኔ ከኔ ጋር ደርሷል። ሁላችሁም ሳህን ይዛችኋል አይደል? በሉ ያዙ ያዙ። ጎልሶ ገባ ይተኛል አይደል? እህቴ አይቻለሁ። ግን ከሁሉም ደስ ያለኝ ስታገባ ስላየሁ ሳይሆን ጭንቅላትህን ሳትመታ ስለወጣ። ማሁ እንኳን እንደዛ ሲሆን አንተ አምልጠሃል። በጣም ታሳዝናለህ ምህመት ጃን። ኳሱን በኃይል ስለመታኸው ነው መሰለኝ በትክክል ማሰብ እያቃተኝ ነው። እንግዲህ ይቅርታ ይደረግልኝ ማሁ። ምግቡ በጣም ይጣፍጣል። ፈጣሪ እጅሽን ይባርከው። ፈጣሪ ይባርክ። ብሉልኝ ልጆች፣ በደንብ ጨምሩ። ተመልከቱ፣ ለሁሉም የሚበቃ አለ። ክረምት ሲመጣ ደግሞ ከዚህ የተሻለ ይዘጋጅላችኋል። ልጆች፣ ለእሱ በሰላም ያድርሰን። ምህመት ጃን! ሲነም እባክሽ ተረጋጊ። ሐሜት! ሲነም ረጋ በይ እንጂ። ተወይ፣ መረጋጋት አልችልም። ምህመት ጃን! ወይኔ ሲናምዬ፣ ደስ አንልም? እንኳን ደህና መጣሽ የኔ ቆንጆ፣ እንኳን ደህና መጣሽ። ለምንድን ነው ጥለኸኝ የመጣኸው? እዚህ ናቸው እኮ ሲናም። ደጋግመን ደውለንልሽ ነበር ግን ስልክሽ አይሰራም። እኔን ልታገኙን ካልቻላችሁ ልጆችን የትም እንዳትወስዷቸው እሺ አባዬ። ሲናም
ረጋ በይ እንጂ ሀሚት። አሁን ደግሞ ልጆቼ እኔት እንደምትወስጃቸው መወሰን ጀመርሽ ማለት ነው? ወይዘሮ ሲናም እኔ እኮ ሲናም እሷ ተጠያቂ አይደለችም ልጄ። እኛ ነን ልጆቹን ወደዚህ ዘነ ይመጣ ነው። ቆይ እኔ የት ሄዱ ብዬ በየቦታው እንደ እብድ መፈለግ አለብኝ? ሀሚት፣ ከዚህ በፊት ሳትነግሪኝ ልጆቹን ይዘሻቸው የወጣሽበት ጊዜ የተፈጠረውን ያ ሁላ ውጣ ውረድ አስታውሽ እንጂ ረሳሽው? ሲናም በቃሽ አልኩሽ እኮ። ቆይ አንዴ፣ አንድ ጊዜ የልጅ ልጆቻችንን ለማየት ፈቃድ ያስፈልገናል። አዎ አባዬ፣ የሚያስፈልጋችሁ ይመስለኛል። አትጩ እንጂ ማዬ፣ ጓደኞቼ ፊት እያወረሽኝ እኮ። አንተ ምንም አያገባህም። እንደውም እቃህን ሰብስብ፣ መሄዳችን ነው። ፍጠን። ለምን? ለምን የሚባል ነገር የለም፣ መሄድ አለብን። ሲነ መጀመሪያ አየሩ ሰጅና ተረጋጊ። ተነስ መመስጃን፣ በቃ እንውጣ። እንሂድ፣ ተነስ። አንቺ ያለመምጣት ትችያለሽ ሀሜት፣ ብዙም አታስፈልግኝም። ምን ማለት ነው አትምጭ ማለት? በቃኝ። ከዚህ በኋላ የልጆቼ ሞግዚት መሆን አትችይም። ትቻቸው የወጣሁበት ቦታ መልሼ ላገኛቸው አልቻልኩም፣ እና ይሄ ግዴለሽነት ደግሞ እጅግ በጣም ሰልችቶኛል። ሴትዮ በቃኝ። ከዚህ በኋላ ላምንሽ እንደማልችል ገብቶኛል። ለአንቺ ልጆቼን ጥዬ መሄድ አልነበረብኝም። ይህን ከአንቺ አልጠብቅም እማዬ። በጣም ያሳፍራል ሲነ። ቆይ ምኑ ነው የሚያሳፍረው? ነይ ማሬ፣ ነይ ልቀፍሽ። ነይ ና መህመት ጃን። ሲነም፣ ለምንድን ነው እንደዚህ የምታዋርጅ? ቆይ ምንድን ነው የማዋርድህ? አሊ፣ ሲነም ልክ ናት። አሁን እናንተ ሄዱ በቃ። ይቅርታ አባዬ። ሀሜትም ይቅርታ። ሁላችሁም ይቅርታ አድርጉልኝ። እኔ በቃ ልሄድ፣ ልከተላት። ሂድ ልጄ ሂድ። ምን ተፈጠረ? ይኸው በቃ ደስታ መቼም ለእኛ ህልም ነው። እናንተም ተዘጋጁ፣ ብዙም ሳይመሽ ቤታችሁ ባደርሳችሁ ነው የሚሻለው። ስቀን ሳንጠግብ ነው የተበተን ነው። ያሳዝናል። እማዬ ምን ሆና ነው እንደዛ የሆነችው? ግራ ያጋባል አይደል? በአንዴ ሌላ ሰው እኮ ነው የሆነችው። እንደዛ ለማለት ፈልግ አይደለም። ስማይ ልጄ፣ እናት ከፍተኛ ጭንቀት ውስጥ ስለሆነች ነው። መጥፎ ሁኔታ በሚገጥመን ወቅት ብዙ ተጽዕኖ ይደርስብናል። እማዬ እኔ ላይ ስትጮህ ለመጀመሪያ ጊዜ ነው። ያውም ጓደኞቼ በቦታው ነበሩ። በጣም ነበር ያፈርኩት። እና ደግሞ አሚያት ምንም ጥፋት የለባትም። ተመልሶ አትመጣም ማለት ነው? አላውቅም። አመት ጃን፣ አንተ ከእህት ጋር ተጫወት እና በቃ አንተ በጊዜ ተኛ። እሺ፣ ገና ከሆኑ ደካክመዋል። አባዬ፣ እማዬ ደህና ትሆናለች አይደል? ደህና ትሆናለች ልጄ፣ አታስብ። ደህና ደር። ነይ እኔ ጋ። ምንድን ነው? ያዥ፣ ይህንን ያዥ። እንዘምራለን። አሁን እንጀምር። ማውራት እንችላለን ሲናም? አሁን ምንም ማውራት አልፈልግም። ምንድን ነው የተፈጠረው ሲናም? ማውራት አልፈልግም አልኩ እኮ አትሰማም? እሺ ግን እኔ እፈልጋለሁ። ቤተሰቦች ፊት ነው አንገቴን ያስደፋሽኝ። ምንድን የተፈጠረው? ያንን ማድረግ ቀላል ነው የሚመስልህ? ምን ያህል እየተሰቃየሁ እንደሆነ ታውቃለህ? ምን ያህል ጊዜ እንደደወልኩ ታውቃለህ? ነገሮች እንዴት እንደሚያስፈሩኝ አታውቅም። ፊቱን ካላየሁት ወይም ድምፁን ካልሰማሁት መጥፎ ነገር እንደተፈጠረ ነው የማስበው። እያንዳንዱን ነገር ሳስበው ጭንቀት ነው የሚፈጥርብኝ። ከዚህ ሁኔታ መውጣት አልቻልኩም፣ እየተጨነቅኩ ነው። ሞሮ ይገባሃል? አዎ ይገባኛል። ታዲያ እነዛ ትላልቅ ሰዎች ለዚህ ተጠያቂ ናቸው እንዴ? አይ አንተ ግን ነህ። እኔ ነኝ? አዎ አንተ ነህ። ያንን ሰውዬ ጠላትህ ያደረግከው አንተ ነህ። ስለዚህ ራስህ ነህ ለዚህ ነገር ተጠያቂ። በአንተ ባይናደድ ኖሮ ምህመት ጃንን አያግተውም ነበር። ምንድን ነው የምትቀባጠሪው? እንዴት ነው እኔ ለዚህ ሁሉ ነገር ተጠያቂ መሆነው? በቃ ቶኝ፣ አሁን መሄድ ትችላለህ። እስከ መቼ? ለተወሰኑ ቀናት፣ ለተወሰኑ ሳምንታት፣ አለያም ደግሞ ለወራት። ለተወሰኑ ወራት? እኔ እና አንቺ ያን ያህል ጊዜ ተራርቀን እናውቅ። ይሄ ነገር ሊሰራ አይችልም። አይገባህም እንዴ? መስራት አይችልም። ለተወሰነ ጊዜ መለያየት አለብን። ጭራሽ መገናኘት የለብንም። ያለሁበት ሁኔታ አይገባህም እንዴ? ስለዚህ ተወኝ በቃ። እሺ፣ እንደፈለግሽ ይሆናል። አሊ ተገረምክ እንዴ? አዎ። እንዴት ናችሁ? ልንወስድ ነው የመጣ ነው። ቤት ማንም ሰው የማይጠብቅ ከሆነ መጀመሪያ አራት፣ ከዛ ወደ ጭፈራ ቤት። ደስ ይለኛል። በጣም አሪፍ። ና ግባም።
እሺ አሚየት ከዚህ በላይ መበሳጨት አያስፈልግም የልጆቿ ነገር በጣም ስላስጨነቃት ነው በቃ ሲሚኛ አሚየት በዛ ምክንያት ነው ወይዘሮ ሲነም እንደዛ የሆነችው ክፋት ኖሯት እንዳልሆነ ታውቂያለሽ አይደል ደግሞ አሁን ያለሽው ከኔ ጋር ስለሆነ ደስ ይበልሽ እውነቴን ነው ትልቅ እድል ነው ይሄን እድል ያላገኘንበት ስንት ዘመን አሳልፈናል መቼ ሆን ግን አንተ ልብ የምትገዛው ማሁ መቼ ሆን በትክክል ማሰብ የምትጀምረው ቆይ ምንድነው ያልሽው አሜት ውዴ እኔ ያሰብኩ ያለው ስለ ስራይ ነበር አንተ ግን አሁንም ታሾፋለህ ፉ የተረገምክ ነህ በዚህ እድሜ የልጄ ባለቤት እንደ ህፃን ልጅ ጮችብኝ እንደዚያ ትበል መህመት እሷ እኮ ልክ አይደለችም እኔም እንደዛ ነው ያልኩት ደህና አይደለችም እኛ ልጃችን ብለን እንጠራታለን እሷ ምታደርገው ነው አይ እንደዛማ ማለት አይቻለም ግን በትክክል ያሰበች አይደለም በጣም ድንጋጤ ውስጥ ነው ያለችው የሆነ ችግርም አለባት ያለችውን ሁሉ በቁም ነገር አትሰደው እኛም ችግሯን ልንረዳ ይገባናል በጣም ንዴት ውስጥ ናት ባልና ሚስት ካንዶን ዝቀዳሉ ይባላል እውነት ነው ስማኝ አሊ ፎቶን እነሳና እስቲ ኦ አሊ አልገባኝም ለምን ፎቶን ማትለው ቆይ እባክሽ በግድ አትገፋፊኝ ጥሩ ስሜት ላይ አይደለም እሺ ቅርታ አድርግልኝ ተዳር ልጆችን ሁሉንም መርሳቸው ስማ እንዴት መኖር እንዳለብህ እኔ ላስተምረ እንዴ እንዴት መልስ መስጠት እንዳለብህ እኔ አስተምራለሁ እንደው ማን ነው አንተ እና እኔንም ታስተምረኝ አሊ ተረጋጋ በጣም ሰክሯል የምትፈልግ ከሆነ ከነሱ ተነጥለን እንውጣ አሊ እኔን እሺ በለኝ በጣም ጸጥ ያለና ውብ ቦታ ልውሰድህ እና ሁሉንም ረስተን እኔና አንተ ብቻ ፈታን በል የፈጣሪ ያለ በጣም እየፈተንሽኝ ነው እባክህ እሷ የምትለን ስማ አሊ እስኪ ሞኛ ትሁን የቤተሰብህን ድራማ በቃ እርሳው የልጆች ጉዳይ ጭንቅላትህን የሚያዞረው ብልጥ መሆን አለብህ ሁሉንም ነገር ወደኋላ ትተህ ህይወትህን ብትኖር ነው የሚሻልህ ወይስ ያንን ቆሻሻ ዳይፐር ለማጠብ ቸኩለሃል አሮጊቷ ሚስትህን አፈቀችህ እንዴ አሊ ምን እየተካሄደ ነው? ባላን ከላይ ሊያንሳ ለቀቁኝ ማናችሁም እንዳትነቁኝ ለቀቁኝ ለቀቀኝ ለቀቀኝ ያልኩ በድጋሚ እዚህ ቤት ድርሽ እንዳትል ሰማንተ ማትራባ ከረፈፍ ቢያንስ በስርዓት መማታት ለኔ በቃ ከዚህ በላይ ችግር አትፍጠር ና ችግር መፍጠር ምን እንደሆነ አሳያለሁ ተው ዘረጦ ነገር በቃ ችግር የለውም ግቡ Thank you.
görünen mesafeler azalır bu aşkın etkisi. Dudağına yapışan sözler canım, sevişmelerin habercisi. Sevdikçe daha da güzelsin, yıldızlar yanar gözlerinde. Aşk için şarkılar söylensin, tutuşalım namelerinde. እስኪ መንገስጡ ምን ያህል ጊዜ ሆነት? ከግማይ ሰዓት በላይ ሆነው ተላለቀ ያናገራሷ አለ ሞክረን ነበር ያው ዘላሉ ይያለይ ስለነበር መጣጋት አልቻለም ከቀረብናት መዝለሉ አይቀር የሚያውቃት ሰው ተገኝቷል ያቺኛው ሴትዮ በጣም ጥሩ መንገዶችን በሙሉ ዝጉ በጣም ያሳዝናል መዝለሉ አይቀርም ደሞ ኮሌጅ ናት ደሞ በጧቱ ምን ተፈጠሮ ነው መርማ? ወደዚህ ማለፍ አትችልም። ምን ተፈጠሮ ነው አለቃ? እኛም ለመረዳት እየሞከረን ነው። አምላኪ ሆይ። ሰላም አለቃ ንስረት። ቤተሰብነን አሳልፈኝ። እንዴት አደርክ? ምን ተፈጠረ? ዞር ዞር ለማለት ነበር የወጣሁት ከዛ አንተን ሳይቆም። እንዴት ታሳዝናለች መሰለ? እጮኛዋ ተቷት ሄዶ ነው። የቀረውን እንደምታዩ ነው የተለመደ ታሪክ ነው። በጭራሽ አልወርድም ብላለች። እስኪ ለማናገር ሞክር። ምንድነው? ጸቢጤ ነው ማታ ትንሽ ጠጥቼ ነበር ለዛ ነው እህ በሉ ተከተሉኝ እንዴት አደርሽ ወይዘሮ ሲና? እንዴት አደርሽ? ወጥ ቤት ውስጥ ድምጽ ስለሰማው እኮ ነው የነቀውት። ይቅርታ መመጀን መታጠቢያ ቤት ነው። እጄ እንደተኛሽና ትንሽ ተኛና አስነሳታለሁ። ሐሜት ትላንት የተፈጠረው አሁን ይዝና ያሃዛለው እስኪ ቢያልቆናል። መመጀን ደግሞ ጣዋት እነሱ መብላት ነው የምፈልገው ሲል ነበር። ሐሜት አንዴ ልትሰሚን ትችያለሽ? ከመሄድሽ በፊት ቶሎ መልሳለሁ። ገበያ ልሂድና ገዝቼ ቶሎ ልምጣ። አልቆይም። ሐሜት ተመልከቺኝ። በጣም ይቅርታ በጣም እንደጮካው ቃለው። ትልቅ ጥፋት ነው። በሰራይ በጣም ትልቅ ፍረት ተሰምቶኛል። አንቺ አንድም ቀለ ልጆች የመጥፎ ሆነሽ እንደማታውቂ አውቃለሁ። ሳይገባሽ ነው ስም የሰጠውሽ። አንቺ ንጹህ ሆነሽ ነቀፍኩሽ። ምንም አይደለም ወይዘሮ ሲነም። ሁላችንም ላይ ሊፈጠር የሚችል ነገር ነው። አንቺ ደግሞ ጥሩ ሰው ነሽ ወይዘሮ ሲነም። ልብሽ ውስጥ መጥፎ አላማ የለም። ብዙ ነገር ስለተደራረበብሽ ነው። እረዳሻለሁ። እውነት ለመናገር እኔ በጣም ተገርሚያለሁ። እኔ መውቃት አመየት እጅግ በጣም ደረቅ ናት። አይደለም ወይዘሮ ሲነም እንደዛ ተናግራት ቀርቶ ትንሽ ነገር ያስኮርፋት ነበር። ይገርማል። አሁንም ሐሜት ሐሜት እያልክ ነው አንተ ማትረባጅል። ዛሬ ደግሞ በጠዋት እኮ ነው የጀመረው። ትንሽኛን እንኳን ማክበር የሚባለው ነገር ጠፋብህ አይደል? አያጋ እኔ ተናገርኩ ስለ ትላንትናው ረብሻ ነው እንጂ ሌላ ነገር አስቤ አይደለም። ግልጽ እኮ አንተ እኔን በጭራሽ አታታለለኝ። ሐሜት እዚህ ትሆናለች እኛ ጋር ናት። ሁሌም ከኛ ጎን ትሆናለች። እንግዲህ አቶ ማሆ ለራሱ ያመቻቸ መሆኑ ነው። ተው ዝም ብለህ አትጃጃል። እንዴት ነገር ማስኬድ እንዳለብህ እንኳን አታውቅም። እስኪ አስቢው ከዚህ ከረፈፍ ምን ትጠብቂያለሽ? እኛ ፊት ያመቻቸው እኮ ነው። በጣም ጅል ነው ማፈሪያ። የብላኛ አብሮ ለሚያረጅ ውድ ተመልካቾቻችን፣ አሁን በቴሌቪዥን መስኮት ላይ እንደምታዩት እጮኛዋ ትቷት ስለሄደ በፍቅር የተጎዳች ሴት ምርጫ ስታጣ የራስ ማጥፋት ሙከራ አድርጋ ነበር። ታው ይበቃ ልሙትበት እና ሁሉም ነገር የጨለመ ሲመስላት ሁሉንም ችግር በሞት ፈታዋለሁ ብላ አስባለች። ይሄን ነገር ቀይሩ። ሐሜት ገና በጧቱ ስለራስ ማጥፋት ሰምተን ቀናችን ምን ሊመስል ነው? እሺ ወይዘሮ ሲናም። መመጃን
ሪሞት የት ነው ያለው? ፈጣሪ ይመስገንና ታሪኩ ባሳዘኝ ሁኔታ አላለቀም። እና ማንንም ሰው ያልጠበቀው ነገርም ነበር። በተፈጠረው አጋጣሚ የወጣቷ ህይወትም አላለፈም። እማዬ አባዬ ነው። የምን አባዬ ነው? የት አይተው ነው? አባቴ ይታል እንደ ድል ሆኖ በአካባቢው ሲያልፍ የነበረ የተባረከው ነዋሪ የኢብሩን ህይወት ከሞት ለመታደግ የመጣ መልአክ ይመስላል። እንዴ? እንዴ አሊ አይደል እንዴ? እንዴ? አቶ አሊ ዛ ምን ይሰራል? ያሊ ዛ መገኘት የፈጣሪ ፈቃድ ነው። ፈጣሪ ልጅቷ እንድትድን ፈለገ። ስለዚህ አሊን መልእክተኛው አደረገው። ማንም እንዳይጠጋኝ። አንዴ ስምኝ ባክሽ፣ እንዳታደርጊው። ቤተሰቦችሽ እየመጡ ማናቸውንም አልፈልግም። እጮኛሽም እየመጣ ነው። ሁሉም ነገር ጸጽቶታል። አንዴ አስቢው እንጂ እሱን ማየት አልፈልግም። የዛኔ እስቲ ምን ያሰበ ነበር? የማይሆን ነገር አትቀባጥሪ ኢብሩ። ሞኛቱኝ እሱ አንቺን የሚያሳስብ ጉዳይ አይደለም። እስቲ አስቢው፣ እሱን ብታውቂ ምን የሚለወጥ ነገር ይኖራል? በየደቂቃው ሰዎች ይጣላሉ፣ የምንወደውንም ልናጣ እንችላለን። ምንም አልገባህም? አይ ገብቶኛል። በጭራሽ እርግጠኛ አትሁኚ። ከማንም የተሻልሽ እንደሆንሽ አውቃለሁ። ማነህ አንተ? ዝም ብዬ ሰው ነኝ፣ ተራ መንገደኛ በሚለው ያዥው። እኔም ሰው ትቶኝ ሄዷል። ከ12 ዓመት ትዳር በኋላ ባለቤቴ የማላቃት ሰው ሆናብኛለች። በሚወዱት ሰው መጥቶ ምን እንደሆነ በደንብ አውቃለሁ። የእውነትህን ነው? ለመጨረሻ ጊዜ የተፈጠረው ከጥቂት ደቂቃዎች በፊት ነው። ይገርምሻል፣ በቅርቡ አልፈልግህም የተባልኩ ሰው ነኝ። እንዳትጠጋኝ። እሺ እሺ፣ በቃ አልጠጋሽም። ተረጋጊ፣ እዚህ ጋር እንዳለሁ እንዳትረሺ። የማይሆን ነገር አታድርጊ። አዳምጪኝ፣ የምልሽን ብቻ አዳምጪ እሺ? መተውን በየቀኑ አሳይታኛለች። በተደጋጋሚ ትታኝ ስትሄድ ነበር። ነገር ግን አንድም ቀን አንቺ ያሰብሽውን አላሰብኩም። ምክንያቱም የሆነን ሰው ሞተሽ መውደድ አትችይም። ፍቅር የሚኖር ነው። አንቺ ከሌለሽ በቃ እሱም የለም። እሱን ደግሞ ታውቂያለሽ፣ ማስታወስ ብቻ ነው የሚጠበቅብሽ። ስለ ዘነጋሽ እንጂ ረስተሽ አይደለም። አንቺ ብትሞች ፍቅርሽ እንደማይኖር ታውቂያለሽ። እነዚህ ፖሊሶቹም ያውቃሉ፣ አለቃ ኑስረትም ያውቃል፣ ሁሉም ሰው ያውቃል። ግን ፍቅር በጉዳት ውስጥ ቢሆንም እንኳን ደስ የሚል ነገር ነው። ፈቃድ ስጪው። ፍቅር ልብሽ ውስጥ እንዲኖር የምትፈቅጂ ከሆነ እሱ ሳይወድሽ ራሱ እየወደድሽው በደስታ መኖር ትችያለሽ። ነገር ግን ከሞትሽ ሁሉም ያበቃል። አስቢ ውስጥ ይህንን ደስታ፣ ይህንን የመሰላት ሴት አፈር ይዘሽው ስትገቢ ሳዩ። ሞኝ አትሁኚ፣ ከፍቅርሽ ጋር ለመኖር እድላለሽ። በሕይወት እስካለሽ ድረስ ከፍቅርሽ ጋር መኖር ትችያለሽ። ኢብሩ ነይ እንሂድና ቁጭ ብለን አንድ ሁለት እንበል፣ ከዛ ስለ ባለቤቴ እነግርሻለሁ። ከፈለግሽ አብረን እናለቅሳለን። ምንም እንኳን እድላችን ቢጣመምም መውደዳችንን እንቀጥላለን። የሆነ ሰው አልወደደንም ብለን ተስፋ አንቆርጥም። ይገባኛል፣ ያን ያህል ቀላል አይደለም። ተስፋ አንቆርጥም። አሁንም ድረስ እወዳታለሁ እና ከዚህ በኋላ መውደዴን አላቆምም፣ እቀጥላለሁ። አንቺም ተስፋ መቁረጥ የለብሽም። ነይ በቃ ነይ። በቃ አታልቅሽ። በቃ በቃ ተረጋጊ። አባዬ፣ ራሷን ለማጥፋት ሙከራ ያደረገችው ልጅ በአካባቢው ነዋሪ በሆነ ሰው ከፍተኛ እርዳታ ከሞት ተርፋ መውረድ ይችላለች። ከዚያም ፖሊሶች ቃሏን ለመቀበል ወደ ዋናው መስሪያ ቤት እንደወሰዷት በላኩልን መልእክት ማረጋገጥ ችለናል። ጃንጃን ወይዘሮ ሲነብ፣ አቶ አሊ አሊ፣ አንዴ ጠብቀኝ። አሊ፣ ቴሌቪዥን ላይ ስትናገር ቅድም እያየው ነበር። አዎ፣ እናቴም ደውላ አየነህ አለችኝ። ታዲያ የእኛ ነገር የሚስተካከል ይመስልሃል? አይመስለኝም። ብዙ ጊዜ ይቅርታ ተጠያይቀናል። ሁለታችንም ይቅርታ ስንጠያየቅ ኖረናል፣ ግን ተስማምተን አናውቅም። ያ ነው የሚሰማኝ። ግን አሁን አቅፈሽ የምትስሚኝ ከሆነ ሊሰራ ይችላል። ጎበዝ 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 ጎበዝ
አባዬ ልጄ በጣም እየዘለለች ነው ያለችው። አንተ ስንት አመት ሙሉ ስትዘልብኛል ኖርክም እንዴ? እኔ ወደለች። ወይ ጉድ! እስቲ ቃስ በሉ ቤቱን አታዘክርኩት። ደግሞ ራት ደርሷል። ኑ ተሰብሰቡና አንድ ላይ እንብላ። እያቸው እንደፈለጉኝ ነው ሐሜት። ዛሬም ብቻ ይጫወቱ። እሺ በቃ ጥሩ፣ በቃ እንደፈለጋችሁ ተጫወቱ። ከላይ እስከ ታች አመሰቃቅሉት። እሺ ዛሬ ተፈለጋችሁ ተናደዱ። መጥቷል፣ ደርሷል። በበት አያቴ፣ አባዬ፣ አያቴ! ውይ የኔ ጣፋጭ፣ የኔ ውድ ልጆች፣ የኔ ፍቅር፣ እንዴት ንፍቅ እንዳልሽኝ ብታይ። ውይ ናልኝ ናልኝ፣ እስቲ የኔ አንበሳ ናልኝ ናልኝ። ስጠብቅሽ ነበር አያቴ። አንድ ነገር ልንገራችሁ፣ እማዬና አባዬ ዛሬ ታረቁ። ሁሉም ነገር እንደነበረው ሰላም ሊሆን ነው። ፈጣሪ ይመስገን፣ ሁሉም ነገር እንደ ፀሐይ እየበራ ነው። የኔ ጀግና፣ በጣም ደስ ይላል። አዎ ለዚህ ጽዋችንን እናንሳ። እስማ፣ ተቃውሞ መስማት አልፈልግም። እሺ እንደፈለክ መህመት። አንዴ እማዬና አባዬ፣ እኔም አንድ ነገር ልናገር። እሺ ሲነ፣ ምንም አይደለም የኔ ልጅ። ለእኛ ምንም ማለት አይጠበቅብሽም። የእናንተ ደስታና ሰላም መፍጠር ለእኛ በቂ ነው። እንደዛ ከሆነ ይቅርታ ታደርጉልኛላችሁ ማለት ነው? ምንም ችግር የለም። ልጆች ሲያጠፉ እናትና አባት ደግሞ ማስተካከል ግዴታቸው ነው። ሁላችንም እኮ አንዳንዴ እናጠፋለን። ምንም ማለት አይደለም፣ ምክንያቱም እኛ ስናጠፋ ደግሞ እናንተ ታርሙናላችሁ። ደግሞ እርግጠኛ ነኝ ታደርጉታላችሁ። በእናንተ ተማመናለሁ። ነይ እስቲ። እሺ አሁን ራኪውን ጠረጴዛው ላይ አድርጉት። በአንድ ነገር ከተስማማን ብቻ ነው ማስቀመጠው። አቶ አሜት፣ ምንድን ነው የምንስማማው? ሁላችንም አብረን መጠጣት አለብን። እናትና አባቴ ከዚህ በፊት ብዙ ጊዜ ተጣልተው ታርቀዋል። የአሁኑ ግን የተለየ ነው። ከዚህ በፊት ታይቷቸው ያልነበረን ነገር ያዩ ይመስላል። ሁላችንም በጣም ደስተኞች ነን። አሁን ላይ እኔም በጣም ደስ ብሎኛል። ደስታ ወደር የለውም። ፈጣሪ ይመስገን። እውነት ለመናገር ያኔ ዶክተሮች ካንሰር ጠፍቷል እና ጤነኛ ነህ ሲሉኝ የዚህን ያህል ደስታ የነበረኝ እንኳን አይመስለኝም። የቤተሰቤ ሰላም ለእኔ ዋጋ አለው። በሕይወቴ ትልቁ ነገር የእነሱ ሰላም መሆን ነው። እኔ ብቻ ነኝ እንዴ የምዘፍነው? ወይ ጉድ! ጉድ እኮ ነው። ፈጣሪ ይመስገን። እንኳን ደስ አለ ወንድሜ። አመሰግናለሁ ወንድሜ። አሁን ሁሉም ነገር ሰላም ነው አይደል? አስበው እስኪ፣ ምንም የተደበቀ ነገር አይኖርም ማለት ነው። አይመስለኝም፣ ግን እውነት ሊሆን አይችልም። እያወራን ያለነው እኮ ስለ ሲነምና አሊ ነው። አፍህን በጎ በጎ ነገር አውራበት እንጂ። ይህ ተለያይቶ የመኖር ሀሳብ አብቅቶለታል። ጥሩ ጥሩ ነገር አስብ እንጂ። ሁሉም ነገር ሰላም እንደሚሆን ማሰብ አለብህ። አሁን ላይ ሰብሮ መግባት የለም። ሁሉም ነገር ሰላም ይሆናል። እሺ፣ ምንም አታስብ። ታርቋል እያልኳቸው እኮ ነው ያለሁት። በድጋሚ አንድ ቤት ውስጥ መኖር ልንጀምር ነው። በጣም ምርጥ ዜና ነው። ለአንተ በጣም ደስ ብሎኛል መመጀን። እኔም በጣም ደስ ብሎኛል። እንኳን ደስ አለህ። አመሰግናለሁ። ለመጀመሪያ ጊዜ እንዲህ ደስተኛ ሆነ ሳይህ። እሺ በቃ ይህንን ለማክበር ምግብ ጋብዘን እስቲ። እንደምኛው ተፈታ በል ፈታ። ዛሬ ምሳ በእኔ ነው። እሺ በቃ ሰዎች። እና ወደ አንድ ቤት ውስጥ ልትገቡ ነው? አዎ ሰላም ፈጥረናል። ፈጣሪ የተመሰገነ ይሁን። ደስ ብሎኛል። እናንተ ሰላም ስትፈጥሩ ሆነ ስትጣሉ ምንም መረዳት አልችልም። ጸባያችሁ በጣም አስቸጋሪ ነው። ምንም መያዝ አይቻልም። ቢሆንም ግን መለያየታችሁ ጥሩ አልነበረም እና ረዥም ጊዜ ወስዶ ነበር። እንደዚህ ይሻላል። እውነት እንደዚህ ነው የሚያምርባችሁ ሲና። ምናልባት ረዥም ጊዜ ወስዶብን ሊሆን ይችላል፣ ግን አሁን ሁሉም ነገር ሰላም ነው። እሺ ምንም አታስቢ። ሁሉንም ነገር ፈተነዋል። ሲናም እጆች አሁንም እየተንቀጠቀጡ ነው እንዴ? አላውቅም ማርዞ፣ እኔም ልረዳው አልቻልኩም። ግን አንቺ ምንም አታስቢ። ይህም ቢሆን ትንሽ ቆይቶ እንደሚጠፋ በጣም እርግጠኛ ነኝ። ፈጣሪ ያውቃል። ጭንቀት በትንሽ ጊዜ የሚተው ቀላል ነገር አይደለም። አሁን አንቺ ላይ የማየው ነገር ቀላል አይደለም፣ በጣም ከባድ ነገር ነው። ጊዜ ያስፈልግሻል። ያው ምናልባት ደግሞ የሕክምና እርዳታም ያስፈልግሽ ይሆናል። ሕክምናውን እርሺው እሺ? በፍጹም አላደርገውም። ግን እኮ ይኸውልሽ፣ አዳምጪኝ ሲናም። ስሚኝ አርዙ፣ ደህና ነኝ አርዙ፣ ከምን ጊዜውም በላይ አሁን በጣም ደህና ነኝ። ከዚህ በላይ አንቺ ስለ እኔ መጨነቅ የለብሽም። እኔ ምንም ህክምና መውሰድ አልፈልግም። Söyle bizim şarkımız mutlu biter.
شوگیل دزبار کی ویکویا چرر گزلری حیال کرمانن زمان دل جانم سسیز لیوم سزلرنی Sevdikçe daha da güzelsin Dalgalar yosun saçlarında Bırak deniz üstümüze gelsin Yıkanırız sarhoşluğunda Yıkanırız sarhoşluğunda Yeniliç! የጠፍተብኝ ነው በጣም ናፍቀኝ ብዙ ጊዜ ስጠራ ነበር እኮ ውዴ የት ሄደህብኝ ነው የቤት ስራዬን እየሰራሁ ነበር እማዬ አረረረ እያስገረምከኝ ነው ትምህርት እንዴት ነበር ሂሳብ እኮ መቶ መጣሁ አባ ጀግና ልጅ የቤተሰባችን ጎበዙ ልጅ በጣም ነው ያኮራኸኝ እሺ አሁንማ ልክ እንደ ንብ ተግቶ እየሰራ እኮ ነው ታዲያስ ለውጡንማ እያየነው እኮ ነው ደግሞ ስጦታ አዘጋጅተንለታል የምን ስጦታ ነው ንገሩኝ እንጂ ምን ነው አትፈልግም እንዴ ለምን አልፈልግም ከከተማ ወጣ ብለን ዘና እንላለን እነታችሁ ነው የት ነው የምንሄደው ሳፓና ሀይቅ ዳርቻ ወዳለ ሆቴል ነው የምንሄደው እና ግን እንደ ክረምቱ አንቆይም ለሁለት ምናምን ቀናት ብቻ ነው በጣም ደስ ብሎኛል ሁሉም ነገር ወደ ነበረበት እየተመለሰ ነው ቤተሰባችን ከመቼም ጊዜ በላይ በጣም ተረጋግቷል ይህ ሰላማችን መቼም እንዳይደፈርስ እንጸልያለን የደነነት ቀበቶን አሰርክ ሰላዩ እያሰርኩ ነው አባ እንግዲህ ቤቱን አደረ ሀሜት እሺ አታስበይ ዘሮሲንም መልካም ጊዜ እንላችሁ እሺ ፈታ በሉ በደንብ ተቀልዳለህ እንዴ በሚገባ ተዘጋጅቻለሁ አንተ ነህ የምትነዳው አሊ ልትነዳ ነው እንዴ አዎ ና ምን ነው አይ ሙሉ ሌሊቱን ስትሰራ ነበር በጣም ደክሟል ዞር በለ እኔ ራሴ ነደዋለሁ ለኔ እያሰብሽልኝ ባልሆነ ከዚህ በፊት አስቤልህ ማላውቅ አስመሰልከው እኮ በል ሂድ ሂድ እንጂ ደና ሁኚ ሀሚየት ቻው ወይዘሮ ሲነብ አቶ አሊ ደና ሁኑ ቻው በሉ በሰላም ተመለሱ እማዬ ሬዲዮኑን አንድ ጊዜ ክፈቹ አይቻልም አባት ተኝቷል እጄም ደግሞ ተኝታለች ጭንቅላቷ እየተንገላጀጀ ነው እንደውም አንተ ትንሽ አረፍ ብትል ጥሩ ነው በኋላ እዚያ ስንደርስ በደንብ ትጫወታለህ እሺ እሱም ጥሩ ሀሳብ ይመስለኛል አይኖችን ጭፍን በቃ በልተኛ ልጁ የት ነው ያለው ታሪክ እዚህ ባህር ውስጥ ሰምጧል አይሆንም አይሆንም የኔ ልጅ አሊ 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 ተነስ መጥፎ ስሜት እየተሰማኝ ነው አሊ ሲነ ምን ሆነሻል እማዬ ሲነ ምን ሆነሽ ነው እማዬ ሲነም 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 አባዬ ሲነም እጂ ደህና ነሽ? አዎ። እማዬ አባዬ ኦ ወይኔ ጉዴ ፈላ። እማዬ እማዬ አባዬ እማዬ እማዬ እማዬ